JDBC ማለት አድቫንስድ ጃቫ ኮንሴፕት ነው። ስለሱ አንዳንድ ነገሮችን ኢንትሮዳክሽን እናያለን። በዚህ ሙሉ ቱቶሪያል ፕራክቲካል ነገሮችን አይተን ስለ JDBC አሪፍ አንደርስታንዲንግ ይኖራችኋል ብዬ አስባለሁ። እንግዲህ JDBC ላይ የምናያቸው ፖይንቶች ይኖራሉ። እነሱን ነገሮች እንወያያለን ማለት ነው። JDBC ማለት እንግዲህ ጃቫ ዴታቤዝ ኮኔክቲቪቲ ማለት ነው። ኢንትሮዳክሽን እና ፕሪሪኩዊዚትስ ይህን ቶፒክ የምናየው ምንድን ነው? ኮምፒውተራችን ላይ JDBCን አፕላይ ለማድረግ ምን ያስፈልጋሉ ነው፣ ድራይቨር ምንድን ናቸው እና ቤዚክ ስቴፕ እናያለን ማለት ነው። Introduction: JDBC is an acronym for Java Database Connectivity. Java Database Connectivity ማለት JDBC ማለት acronym ነው። JDBC is a Java program that can connect to a database and to all the operations that you can perform manually at SQL prompts. ምንድነው SQL prompt ላይ ምንጽፋቸው ማኑዋሊ ምንጽፋቸው SQL ኮዶች አሉ። እነሱን ነገሮች ማኑዋሊ እንዳንጽፍ ፍሮም ጃቫ ፕሮግራም ኮድ እንድናደርጋቸው የሚያስችለን ጃቫ ፕሮግራም ነው ማለት ነው። ይህ JDBC የሚባለው ነገር እንግዲህ JDBC ማለት ኤቭሪቲንግ ክሬት፣ ሪትራይቭ፣ አፕዴት፣ ዲሌት የሚባሉት ኦፕሬሽኖች ሁሉም ነገር የሚሰሩ SQL ፕሮምፕት ሳናይ ነው ማለት ነው። ስሩ የጃቫ ፕሮግራም ነው ይሄን ነገሮች የምንሰራው ማለት ነው። to do the job Java comes with JDBC API አለ። እንግዲህ API ምንድነው? አፕሊኬሽን ፕሮግራም ኢንተርፌስ ክላሶች አሉ፣ እዚህ ጋር ኢንተርፌሶች አሉ። እነዚህ ነገሮች የተጠቀምን ፕሪዲፋይንድ የሆኑ ክላስ እና ኢንተርፌሶች ናቸው። ፕሮግራማችንን እንቀጥላለን ማለት ነው። ስለ ኢንትሮዳክሽን ያለው ነገር ይሄን ፕሮግራማችንን ለማድረግ ጃቫ ዴታቤዝ ኮኔክቲቪቲ API አንደርስታንድ ልናደርግ ይገባል ማለት ነው። ክላሶች ላይ ኢንተርፌሶችን ማለት ነው። ሌላ የምናየው ነገር ፕሪሪኩዌስት እንግዲህ ምን ያስፈልጋል እዚህ ጋር ይሄን JDBC ለመማር SQL ላንጉጅ ኖሌጅ ያስፈልጋል። ከአሁን በፊት ስለ SQL የሆነ ላንጉጁን አንደርስታንድ ማድረግ አለብን ማለት ነው። ላይክ ክሬት ዴታቤዝ፣ ክሬት ቴብል፣ ሪትራይቭ ሳረግ፣ ሰሌክት ስጠቀም ምናምን ግራ እንዳይገባችሁ ማለት ነው። እና ቤዚክ ጃቫ ላንጉጅ ብዙ ጊዜ ስትሪንጎች ኢንት ምናምን ዴታ ታይፖች አሉ። ብዙ ጊዜ አሁን ስትሪንግ ጋር ነው ጨዋታው እዚህ JDBC ላይ። ስትሪንግ ክላስ በደንብ ብናውቀው አሪፍ ነው። ኤንቫይሮንመንት ሴትአፕ እዚህ ጋር ምን ያስፈልጋል? ቅድሚያ ሁኔታ ኮምፒውተራችን መኖር አለበት። MySQL ሰርቨር ኮምፒውተራችን ላይ መኖር አለበት ማለት ነው። እና እንደ አማራጭ MySQL ቢልቲን ሰርቨር ያለው ዛምፕ የሚባል ሰርቨር አለ። ዛምፕ ሰርቨር ፕላስ PHP MyAdmin የሚባል ነገር አለ። ዛምፕ ላይ ስንጠቀም PHP MyAdmin ድራግን ላይክ በጣም ዩዘር ፍሬንድሊ ነው። ብዙ SQL ላውሎች ሳይኖርም ዳታቤዝ ክሬት ማድረግ፣ ቴብል ክሬት ማድረግ፣ ሴሌክት ኢንፑት ምናምን እንችላለን። እሱን ብንጠቀም አሪፍ ነው። እኔ የምጠቀመው ዛምፕ ነው። ዛምፕ አጫጫኑን አሳያችኋለሁ። PHP MyAdmin ላይ አንዳንድ ስራዎችን መስራት እንችላለን ማለት ነው። ሌላው ጃቫ MySQL ኮኔክተር የሚባል ጃር ፋይል አለ። እሱን ወደ ፕሮጀክታችን ላይብራሪ አድ ማድረግ ይኖርብናል ማለት ነው። እነዚህን ፕራክቲካል ላይ እናያቸዋለን በኋላ ላይ። ሌላው ድራይቨር ድራይቨር የምንለው ኖርማል ድራይቨር ሲባል የተሰማላቸው ሶፍትዌር ናቸው። ቱ ዲሲሚላር የሆኑ ኮምፖነንቶችን እንዲናበቡ የሚያደርግልን ሶፍትዌር ኮምፖነንት ናቸው። ፎር ኤግዛምፕል ሎድ አን ኦፕሬቲንግ ሲስተም ኤንድ ኮኔክት ቱ ኤ ማውስ። ማውዝን ኮኔክት ብናደርግ አዲስ ማውዝ ከርሰሩ ላናየው እንችላለን። ያ ማውዝ እና የኦፕሬቲንግ ሲስተም ላይናበብ ይችላል ማለት ነው። ምክንያቱም ኦፕሬቲንግ ሲስተሙ ምንድነው? ሶፍትዌር ማውዝ ሃርድዌር ሁለቱም የሚያገናኝልን በመሃል ሳምቲንግ ያስፈልጋል ማለት ነው። ዛትስ ድራይቨር
ስለዚህ ያ ድራይቨር ካለ ማውዙን ሪኮግናይዝ ያደርገዋል ማለት ነው ኦፕሬቲንግ ሲስተም። እና ብዙ ጊዜ ማኒፋክቸረሮች ድራይቨር ሲዲ አብሮ ይልካሉ። ኤግዛምፕል አሁን ፕሪንተር ስትገዙ አብሮ የፕሪንተር ድራይቨር አለ። እሱን ወደ ኦፕሬቲንግ ሲስተሙ መጫን አለበት ማለት ነው። ያን ፕሪንተር ኦፕሬቲንግ ሲስተሙ ዲቴክት ያደርገዋል ማለት ነው። ሲሚላርሊ ጃቫ ኤንድ ዴታቤዝ ሳይት MySQL ለምሳሌ ዴታቤዝ MySQL ይባላል የምንጠቀመው እና ጃቫ ሁለት በጣም የተለያየ ነገር ነው። ዲሲሚላር ናቸው። ቱ ዲሲሚላር ሶፍትዌር ኮምፖነንትስ ናቸው። ጃቫ is programming language to develop software and MySQL is a database to store data። ጃቫ ምንድነው? ፕሮግራም ዲቨሎፕ የሚደረግበት ፕሮግራሚንግ ላንጉጅ ነው። MySQL ደግሞ ዴታ ስቶር የሚደረግበት ዴታቤዝ ነው፣ ሪሌሽናል ዴታቤዝ ነው እና ሁለቱ የተለያዩ ሶፍትዌር ኮምፖነንት ናቸው። ስለዚህ ሁለቱን የሚያገናኝልን ድራይቨር ያስፈልጋል ማለት ነው። ስለዚህ አሁን የድራይቨርን ጥቅሙ የገባችሁ ይመስለኛል። ድራይቨር ሄድ is called JDBC ድራይቨር። እዚህ ጋር የምናወራቸው ድራይቨሮች ምንድን ናቸው? JDBC ድራይቨር የሚባሉት ናቸው። ፕራክቲካሊ ስንመጣ ታዩታላችሁ። እዚህ ስለ ኦቨርቪው ቤዚክ ስቴፕስ አሁን ኮዳችን ላይ መግባት ያለባቸው ቤዚክ ስቴፖች JDBC ስንሰራ የመጀመሪያው ኢምፖርት ማድረግ አለበት java.sql። እዚህ ጋር ነው ብዙዎቹ የጃቫ API ክላሶች እንደ ኢንተርፌሶች ያሉት java.sql ላይ። ይህ ፓኬጅ ነው። እዚህ ፓኬጅ ውስጥ ያሉት ክላሶች ስለምንጠቀም ይህን ዶት ስታር የምንለው ለምንድን ነው? እያንዳንዷ ኢምፖርት ለማድረግ ሁሉም አንዴ እንዲገባልን ነው። ሎድ ዘ ድራይቨር፣ ሁለተኛው ስቴፕ ድራይቨሩን ሎድ ማድረግ አለብን። ይህ ሎድ ስናደርግ ክላስ ዶት ፎር ኔም ሆም ዶት MySQL JDBC ዶት ድራይቨር። እንግዲህ ይህች እዚህ ፓኬጅ ውስጥ ድራይቨር የሚባል ክላስ አለ። ሆም ዶት MySQL JDBC እነዚህ ሰብ ፓኬጅስ ናቸው። እነዚህ ውስጥ ስትገቡ ድራይቨር የሚባል ክላስ አለ። ድራይቨር ዶት ክላስ ፋይል ማለት ነው። እሱን ክላስ ኢምፖርት ማለት ወደ ሜሞሪያችን ሎድ ማድረግ አለብን። ሎድ ማለት ምንድን ነው? በኋላ ላይ አትረን ታይም ላይ JVM እንዲያገኘው ወደ ሜሞሪ አቫይሌብል ማድረግ ማለት ነው ሎድ ድራይቨር ማለት። ስለዚህ በዚህ ተጠቅመን ድራይቨሩ ሎድ መሆን አለበት ማለት ነው። ዘን ኢስታብሊሽ ዘ ኮኔክሽን። አሁን ኢስታብሊሽ ሲያደርግ ጌት ኮኔክሽን የሚባለው ሜትድ ማለት ነው። ያኔ ራን ማድረግ ሲጀምር ሎድ የተደረገውን ድራይቨር ያገኘዋል። JDBC MySQL ሎካልሆስት ዲቢ ኔም ነው የዴታቤዝ ኔሙ ነው። ዩዘር ኔም የዴታቤዝ ዩዘር ኔሙ፣ ፓስወርድ የዴታቤዝ ፓስወርድ። ፕራክቲካል ስናየው ግልጽ ሆንላችኋል። ሌላው ክሬት ስቴትመንት ኦብጀክት። ክሬት ስቴትመንት ኦብጀክት ስቴትመንት ኦብጀክት የምንላቸው እንግዲህ ምንድን ናቸው? ጃቫ ፕሮግራማችን አለም ዳታቤዝ አለ፣ ኮኔክሽን ተፈጠረ፣ ስቴፕ 3 ላይ ኮኔክሽን ፈጠረ። ስለዚህ ምንድነው እዚህ ጋር የሆነ ከዚህ ዳታ የሚያደርስ የሚመልስ ምናምን ያስፈልገናል ማለት ነው። ላይክ ትራንስፖርት ማለት ነው። ያ ማነው? ስቴትመንት ኦብጀክቶች ናቸው። 3 ታይፕ ኦፍ ስቴትመንት አሉ። እሱን እናያለን በደንብ ብቻ። ክሬት ስቴትመንት፣ ፕሪፔርድ ስቴትመንት እና ኮሌብል ስቴትመንት ይባላሉ። እኛ የምንጠቀመው ለዚህ ክላስ ፕሪፔርድ ስቴትመንት እና ኖርማል ስቴትመንት ኦብጀክቶችን ነው። ኮሌብል ስቴትመንት የሚለው ፋንክሽን ኮል አብዛኛው ለዚህ ክላስ ኢምፖርታንት አይደለም። ሁለቱም እናያለን በደንብ ፕራክቲካል ላይ ማለት ነው። በፕራክቲካል ስንመጣ ብቻ ዲቴል እናያቸዋለን ስቴትመንት ኦብጀክቶችን። እዚህ ጋር ግን ልነግራችሁ የምችለው ነገር ምንድን ነው? ስቴፕ 4 ክሬት ስቴትመንት ኦብጀክት። ስቴትመንት ኦብጀክታችን ኢትስ ላይክ ትራንስፖርት ነው። ከጃቫ ፕሮግራማችን እና ዴታቤዛችን ሁለት ኮምፖነንት ናቸው ብለናል። በእነሱ መካከል ዴታ መመላለስ ይኖራል። ለምሳሌ ኢንሰርት እናደርጋለን ፍሮም ግራፊካል ዩዘር ኢንተርፌስ ላይ ዩዘር ኔም እና ፓስወርድ ስላስገብተን ሎጊን ስንለው እነዛ ወደ ይሄዳሉ፣ ወደ ዳታቤዝ ይሄዳሉ አይደል? ዴታቤዝ ላይ ሄዶ ቼክ አድርጎ ይመለሳል። ያን የሚመልስልን የሚወስድልን ስቴትመንት ኦብጀክት ነው ማለት ነው። ስቴፕ 5 ላይ ሴንድ SQL ኮማንድ ዩዚንግ ስቴትመንት ኦብጀክት። ያ ኮማንድ የምንልከው በስቴትመንት ኦብጀክት ነው። ሪትራይቭም ስናደርግ በማነው ሪትራይቭ የምናደርገው? በዛ ስቴትመንት ኦብጀክት ነው ማለት ነው። then when the job is over close the database connection። ያ መጨረሻ ላይ ክሎዝ ማድረግ አለብን ማለት ነው ኮኔክሽኑ። እንደዚህ ነው እንግዲህ ስለ JDBC ያለው ቲዎሬቲካል ነገር። አሁን ወደ ኮዲንጉ እንሄዳለን ማለት ነው።
ኮዲንግ ላይ እንግዲህ ያወራናቸው ነገሮች አፕላይ እናደርጋለን ማለት ነው። አሁን ከፍተን እንትናችንን ኮድ ማድረግ እንጀምራለን።